አዲሱ አመት በሰላም አደረሳችሁ። ተዋናይት መቅደስ ጸጋ ይባላለሁ። ዛሬ የልብ ወግ በተሰኘው ፕሮግራማችን ላይ ከጓደኛዬ እጅግ ከምንወዳት ተዋናይት ቅድስት ገብረስላሴ ጋር የልብ የልባችንን ለመጫወት እዚህ ተገኝተናል። አብረን እንቆይ። መልካም ቆይታ ይሆናል ብዬ አስባለሁ። ግዴ አምሮብሻል ቀላል በዓል መስለሻል? አዎ አዲስ አመት አይደል? አዲስ አመት እኮ ደስ የሚል ነገር ነው። ናይ ነው የልብ ወግ ሲባል እንግዲህ ብዙ ከልብ የምናወራው ነገር አለ ብዬ ጋበዝኩሽ እና እንኳን ደህና መጣሽ ላለው በፕሮግራሙ ስም። እንዴት ነበር የተዋወቅ ነው? ማለቴ ያው ጓደኛዬ ሁኚ ብለሽ ከማለትሽ በፊት ማለት እንግዲህ ጥሩ ነው። እኔ በነገራችን ላይ ዝም ብዬ ሰው ጓደኛ አላረግ፣ አይቼ የሚጠቅመኝን አይቼ መርምሬ ዝም ብዬ ከንቱ ሰው ሁሉ እየተሸከምኩ አልዞርም። አሁን እስቲ በስነ ስርዓት እናደርገው። መጀመሪያ ካሳብሽን ከባድ ነው። ጓደኛ የሆንበት ጊዜ በጓደኝነት አይደለም። እርግጥ እንግዲህ የተጀመረው እንደምታስታውሹ ሞጋቾች ላይ ካስት ተደርጌ ስመጣ ነው። በዚህ አጋጣሚ ግን አንቺ ራስሽ አታስታውሽውም እርግጠኛ ነኝ። በጣም በተለየ መንገድ ነበር የተቀበልሽኝ። የመጀመሪያውን ቀረጻዬን የመጣሁት 22 ጋር ጎላጎልን ተሻግረን የደላላ ቤት አስታወስኩ። እዛ ነበርና እኔም ሰርቪስ ውስጥ ነበርኩ። አንቺ መጣሽ፣ ከዛ መጣሽ ሰርቪስ ውስጥና እንዴት ነሽ? ሰላም ነሽ? እንኳን ደህና መጣሽ። እንደዚህ ነሽ? ሰላም ነሽ? እንኳን ደህና መጣሽ ነው ያልሽ። ከዛ አመሰግናለሁ አልኩሽ። በዚህ ነው እንግዲህ የመጀመሪያው ትውውቅ፣ የመጀመሪያው እንግዲህ እኔና አንቺ መልክ ለመልክ የተያየንበት ማለት ነው። ከዛ በኋላ ረጅም ጊዜ እንደ ጓደኛ አልነበርን፣ የስራ ባልደረባ ነበር። አንድ አመት አካባቢ የስራ ባልደረባ ብቻ ነበርን እና ቀስ እያለ መግባባቱ ከፍ እያለ ከአንገት ሰላምታ ወደ መጨባበጥ፣ ከመጨባበጥ ወደ መሳሳም፣ ከዛ አስተያየቶች ስለመቀባበል ምናምን ማውራት ጀመርን። ከዛ ጓደኝነቱ መጣ። እንግዲህ አንድ ቀን የልብ አወራን መሰለኝ፣ ቦታ አገኘን። ሌላ ሰው እስከሚቀረጽ ድረስ እኛ እያወራን ነበረ። ከዛ የሚገጣጠም ነገር ኖረን ማለት ነው። ከዛ መደዋወሉ፣ መገናኘቱ፣ ቡና ሻይ መባባሉ፣ እዛ ቤተሰብ መሆን እንግዲህ ጓደኛ ወደ ጓደኛ ወደሚለው ተቀየረ። አይ ነው የመጀመሪያ ጊዜ ላይክ ቁጭ ብለን ያወራንበት የሆነ ሲን ቀረጻ ነበር መሰለኝ ለታሪክ አርፍዳ በእንደዛን ነገር ጊዜ ያገኘን ሞጋቾች ድራማ ላይ ነው። ሞጋቾች ቤት መኝታ ቤት ሆነን ማለት ነው። ቁጭ ብለን እያወራን የልብ ልባችን እናወራን እና ከዛ ልክ አውርተን እንደጨረስን ማለት ጓደኛ እንደሆነ እርግጠኛ ስቶኝም እንዳሽ ተሰብሰሽ የመጀመሪያው የሰጠሽን ኮሜንት ብዙ ነገር እላለሁ። አዎ ብዙ ነው የምትይው ኦፍኮርስ። እኔ የምለው አልሽ ቅዳሜ እያረግሽ የምትመጪው ተይ፣ አሁንም እንደገና አታስታውሽኝ። በጣም እኔ እንደው የሚቆጨኝ ነገር ደግሞ ልክ ስንግባባ ታውሻቸው የሚገራርም ቀሚስ ነበር የምትለብሽው እና ቅዳሜና እሁድ ሰው ቱታ ልክ እንደ ባህል ነው አይደል የሚለብሰው። አንቺ ደግሞ ቅዳሜና እሁድ ረጅም ቀሚስ፣ በጣም ከለፉ የሚያማምሩ ሺቲ ድሪያ፣ ከዛ የሆኑ የሚያማምሩ በአበባ የተሞሉ ደስ በቃና ቅዳሜና እሁድ ቀሚስ መልበስ ይቻላል ልክ በቱታ ፋንታ ሴቶች ቀሚስ ቢለብሱ ለካ ያምራል የሚለውን ነገር እንደ ትምህርትም። አይ እሱ ሳይሆን ማለት ምን አለበት ቀደም ብዬ ባወቅኩሽ ና ልብሶቹን። ከዛ የታረግሹ ግን ስንግባባ ደበኩታ እንዴ ነገርሽኝ። የመጀመሪያ ቀስ ነገ ደበቀ ኪዴ በጣም በኢትዮጵያ የፊልም የቲያትር ኢንዱስትሪ ውስጥ ትልቅ አሻራቸውን ካስቀመጡ እኔ በኩራት ጓደኛዬ ብዬ ከምጠራቸው ሰዎች አንዷ ነሽ ና ሁሌ እልሻለሁ፣ በጓዳ እልሻለሁ። ዛሬ ደግሞ በአደባባይ መግለጽ እፈልጋለሁ። ይሄን ብዙ ነገሮችን አልፈሻል እንግዲህ ከኦልሞስት ካልተሳሳትኩኝ ከኦልሞስት
ኒርት ወደ 20 ማለት እድሜ አልናገርም እድሜ ስታል ገባም ግን ረጅም ጊዜ አገልግለሻለሽ አሁንስ ያስማማና አረ ችግር የለም ጥሩ እናቴ በጸጋ ነው የኖርኩት ለሱ ክብር ይስፋ ብዙ ያየሻቸው ችግሮች ነበሩ ብዙ ደግሞ የተደሰትሽባቸው ጊዜያቶችም ነበሩ በዛ በጀርኒ ውስጥና እስቲ ስለ እንደ ጀማሪ ጋጥጥኛ የጀመርሽ ምናምን ቢይ እንኳን ባለልሽም ግን አጠቃላይ ጀርኒሽ እንዴት ነበር? እውነት ነው አንዳንድ ጊዜ እንግዲህ ተደጋግሞ ተለያየ ኢንተርቪውዎች አጀማመሬ ብየዋለሁ ግን እንደው ዝም ብሎ ዳርዳሩን ለመንካት የጀመርኩት ሰፈሬ ውስጥ ነው ሲሴፍ የሚባል ድርጅት ነው እዛን የጀመርኩት እንደ ተዋና ያልነበረም እንደ ደራሲ ነው የጀመርኩት በጽሁፍ ነበር የገባሁት መጀመሪያ ስገባ በኤችአይቪ ጉዳይ ላይ የተጻፈ አንድ ስክሪፕት ይፈለግ ነበር በዛ ላይ ገባሁ የተለያዩ ሰዎች ረድተውኛል ያንን ጽሁፍ ጽፍ ከዛ በኋላ እንደውም የኔ ጽሁፍ ከመሆን ሁሉ ወጣ ምክንያቱም በጣም ብዙ እጅ ነበር ያረፈበት የድርጅቱ አስተዳዳሪ የነበረችው አስግደች ወልደ ገብርኤል ትባላለች ከዛ ቶማስ ቶራ ወይም ባለዜማ አብነት አው እነሱ አብነት ዳግም እነሱ ረዱኝ ጽሁፉ ላይ ብዙ ሰዎች ተሳተፉበትና እሱን ከዛ ጽሁፉን ለማየት እንዴት እንደተሰራ ለማየትና ምናምን ሲሄድ ተዋናይ ታዲያ ለምን አገቢበትም ተባልኩ ደሳለኝ ልክ ስገባ ከድርሰቱ ይልቅ ትወናው በጣም ወደድኩት እና በዛው ቀጠልኩኝ እድለኛ ነበርኩ ገና የ8ኛ ክፍል ተማሪ ነበርኩ እዛ ከድርጅቱ ጋር መስራት ጀመርኩ ኔክስት ዊር 9ኛ ክፍል ስገባ ሚኒሊክ ትምህርት ቤት መመዝገቢያውን እንደዛ ነው አዳራሹ እንደዚህ ነው እኔ ወደ አዳራሽ ነው የሄድኩትና አዳራሽ ሄድኩ መሳተፍ ጀመርኩ እዛ በጣም ብዙ ድራማዎችን ሙዚቃዊ ድራማዎችንም ቲያትሮችንም መጫወት ጀመርኩ እዛው 9ኛ ክፍል ይያለው ወደ ኡነተኛው ቲያትር የተሸጋገርኩት እና የልብሳት የመጀመሪያው ቲያትሬን ሚኒሊክ ይያለው በሀገር ፍቅር ቲያትር ፐርፎርም አረኩ ማለት ነው ቴዲ ለገሰ ነው ጸሐፊው ተሼ አዘጋጅ ነው ተሻለ ወርቁ አሁን ይገባኛ አሁን ድራማችን ላይ በጣም ጥሩ ባላ እና ወለቀት ስለሚችል ችግር አሁን ቀጥላ ማለት ስለሚችል ነው እሺ በጣም ጥሩ እሺ ምንም ችግር የመጀመሪያ ስለሆነ ይወጣው መድረክ ቲያትር ዳይሬክተር እውነት አው ለነገሩ አሁን ነው ለነሱም ለክሩም ስለ ነበር አይ ከቴሽ ጋር ፈንጭ ጋር ባላ እና ወለቀት ችግር ነው ኡፍ እሺ ወራ አሁን እሺ ወደ ቻፕስቢ መቀኘነት እሺ እሺ ከቲ እና በዛ ነው የመጀመሪያው ስራዬ ከዛ ያለ ሄድኩኝ ረጅም ጊዜ ነው እነት ነው ወደ 20 አመት አካባቢ በዚህ ሙያ ላይ አገልግያለሁ ግን ምንድነው 20 አመት አገለገልኩ ሲባል በመሃል ያረፍኩበት ጊዜ አለ ያ በልጅ ማለት አዎ በልጆቼን ሳሳድግ ከርግዝና እስከ ልጆቼ ሁለተኛው ልጄ ቅዱስ መጀመሪያው ልጄ አሜናት ሁለተኛው ልጄ ቅዱስ ይባላል ቅዱሴ ወደ ትምህርት ቤት እስከሚሄድ ድረስ ምንም ስራ አልሰራሁም ኦልሞስት 6 አመት ተኩል ወይም 7 አመት ሊባል ይችላል ረጅም ጊዜ ነው አው ግን ያለሁበት ነበር ውስጥ ያለው በጣም ረጅም ጊዜ ያሳለፍኩ ይመስለኝ ነበር አሁን ተመልሼ ወደ ሙያው ስገባ ብዙም ያመለጠኝ አልመሰለኝም ከሁሉም በላይ ደግሞ በጣም ብርሃን የሆኑ ልጆች አሉ በጣም በሁሉ ነገር ብርሃን ናቸው በቃ ኮንፊደንሳቸው ጤናቸው ያላቸው ሁኔታ በጣም ስለሚያስደስተኝ እንኳን ያንን ጊዜ ቤት ተቀመጥኩላለሁ በተለይ ቅድስዬ ወይ ቅድስዬ ልጅና በዛ ነው ቅድስን እንመለስበታለን በኋላ እና በዛ ውስጥ ነው ቲያትሩንም ፊልሙንም ወደ ፊልሙም ከዛው ከቲያትሩ ቀጥለሽ ማለት ተያይዞ የሄደ ነገር ነው አጋጣሚ እድለኛ ነኝ እኔ ገና ያንንም ስጀምር የመድረክ ቲያትር ከዛ የቴሌቪዥን ከዛ ሬዲዮ ድራማ በተከታታይ ነበር የምሰራው አሁንም ወልጄ ከተነሳው በኋላ ትንሽ ቻሌንጆች አጋጥመው የነበረ እንግዲህ አሁን ምንድነው ብዬ ማስበው የመጡት ቻሌንጆች አንዳንዴ እማልፋቸው አይመስሉኝም አንዳንዴ ደግሞ አልፎ ሳየው አሁን ከባድ የሆነ ነገር ልክ ሲያጋጥመኝ እንዴ እላለሁ ትናንት እኮ ያንን አልፈሻል እላለሁ ራሴን አንዳንዴ ጮክ ብያወራ አረ ቅድስት ፈሪ እንዴ ምና ወደፍትርክት እላለሁ ለራሴ አሁንና ያኛውን አልፈሽ የለ እንዴ እላለሁኝና አንዳንዴ እንደዛ ነው ማልፈው እንግዲህ ከራሴም ማየው ነገር ለምሳሌ እኔ አሁን ካንቺ ጋር ጓደኛ የሆንኩበትን ነገር ሳስብ ብዙ ሰዎች ይጠይቁኛል በነገራችን ላይ
አይ ነው ተቃራኒ ነን እኔ እና አንቺ በብዙ ነገር ብዙ ሰው ጓደኛ የሚመስለው አንድ አይነት ሰው አንድ አይነት ነገር ይመስለዋል። እኔ ደግሞ እንደዛ አይደለም ብዬ ነው ማስበው። እንግዲህ በዚሁ እኔም የሚገርሙኝን ነገሮች አነሳና ደግሞ የምፈልገውን እጠይቃለሁ። ማለት ዛሬማ የልብ ወግ ስለተባለ መድረኩንም ስላገኘሽ አንዳንድ የማይገቡ ነገሮች አሉ ይታለፋል። ልክ ይዲ ለሱ እስቲ አስብበታለሁ። ግን ሁልጊዜ ይገርመኛል ብዙ ሰዎችም ሲሉኝ እንዴ እላለሁ። አንዳንድ ጊዜ እንዴ ከመቅዲ ጋር ጓደኛ ሆናችሁ የመቅዲ ጓደኛ ነሽ እንዴ ይላሉ። ወፈርም ቀጠንም አድርገው ድምጻቸውን እና ምን ማለት ነው። ከዛ አንዳንዴ እንደዛ ሲሉኝ ነው መቅዲ ምናምን ብዬ አስባለሁ። እና አንዳንዴ ባህሪያችንን፣ ወሬያችንን፣ ኢቭን አለባበሳችንን፣ የምግብ ምርጫችንን ምናምን ሳስበው እንዴት ነው ጓደኛ የሆን ነው እላለሁ። ግን እኔ እና አንቺ ደግሞ ያልተግባባንባቸው ነገሮች ግን የሉ። የሚገርመኝ እሱ ነው። እኔ አሁን እንዴት ተግባባን አሁን ማለት መልሳለሽ ለዚህ የእውነት አይደነው። እኔ እንዴት አንዳንዴ እንዴት ጓደኛ ሆነን ታዲያ ብዙ ነገር ተቃራኒ ሆነን ግን እንዴት ተግባባን ብዬ ራሴን ጠይቃለሁ። ሌላው ነገር ያንቺ ለምሳሌ አንዳንዴ እቤቴ ሆኜ የሆነ ነገር ክብድ ሲለኝ ምን አስባለሁ እኔ በባህሬ ወደ ላይ አንድ ወደ ታች አንድ ሰው አስባለሁ። ማለት ትክክል ይሁን አይሁን አላውቅም፣ ግን ከኔ የሚበልጠኝን ሰውና ከኔ የሚያንሰውን ብዬ አስባና ይህንን ነገር ማለፋችን እንዴ እላለሁ። እና አንዳንድ ጊዜ የማይታለፉ የሚመስሉ ነገሮችን በህይወትሽ ውስጥ አልፈሻል። እንዴት አለፍሻቸው? በህይወትም በስራ እኔ ጥንካሬ አይ ቲንክ የሚመስለኝ እግዚአብሔር ነው ከምንም በላይ ማለት ነው። ቤተሰቦች ሁለት ነገር ሰጥተውኛል። አንድ በጣም እጅግ ሁል ጊዜ የማመሰግናቸው ከፍቅርን መጀመር ሰውን ከመውደድ መጀመር ህይወት ላይ ማለት ነው። እሱን አስተምረውኛል ከልጅነት ጀምሮ ማለት ነው። በእንዲ ውደጅ ወይ እንደዚህ ሁኚ ሳይሆን በመኖራቸው ውስጥ ያንን ይዤው እንዲሄድ የሚሆን ነገር ሰጥተውኛል። ከዛ ውጭ ደግሞ እግዚአብሔርን ሰጥተውኛል ከልጅነት ጀምሮ። ቤድ ታይም ስቶሪ የሚባል አለ አይደል? ልጆች ሲተኙ የሚነበብላቸው ተረት ምናምን አለና እኔ መጽሐፍ ቅዱስ ነበር የሚነበብልኝ የነበረው። ሳድግ ደግሞ በቤተ ክርስቲያን ውስጥ እንማድገው ያው እንደምታውቂው ዘማሪ ነበርኩ ልጅም ሆኜ እና ትዕግስትን በተለይ ደግሞ እናቴ መጽሐፈ ኢዮብ በጣም ታነባለች እና ሁሌ ታወራኛለች ስለ መጽሐፈ ኢዮብ ሁሌ ትነግረኛለች። እና ትዕግስትን ከሷ በጣም በብዙ ወስጃለሁ ብዬ አስባለሁ። እና እግዚአብሔር ካለሽ ፍቅር ካለሽ ምንም ነገር ቢመጣ ያልፋል። በሰዓቱ ግን አያምም አይደለም። እንደ እባብ አፈርልሽ ታውቂያለሽ ጓደኛዬ፣ አብረሽኝ ነበርሽ። የተነሳሁባቸው ጊዜያቶች አሉ በህይወቴ ብዙ ጊዜያቶች። እና ቅድም አንቺም እንዳልሽው የማያልፉ የሚመስሉ ነገሮች አሉና ግን ፍቅርና እግዚአብሔር ካለ ሁሉ ነገር ያልፋል። በዛ በነዛ ነው የማሸንፈው። እና በጣም ጠንካራ ቤተሰብ አለኝ ታውቂያለሽ። ናባቢ እናንተ አላችሁ፣ ሁልጊዜ በማልፍበት ነገር ሁሉ ከጎን ያላችሁ። ሰፖርት ሲስተም አለኝ፣ ትልቅ ሰፖርት ሲስተም አለኝ። ከዛ ውጭ ደግሞ ራሴን የማስቀምጥበት ቦታ አለኝ። የሆነ በዚህ አመት ውስጥ በዚህ ጊዜ ውስጥ እዚህ ቦታ ደርሳለሁ ብዬ የማስቀምጠው ህልም አለኝ። ከልጅነት ጀምሮ ነው እንደዚህ የአምስት አመት የምናምን እንደውም ቤት ውስጥ እንትን ይላሉ መቀለጃቸው ነኝ። እና እስቲ አዲስ አመት ተለውጧል እንግዲህ የመንግስት እቅድ አለ የመግቢ እቅድ ምንድነው እስከ መባል ደረጃ ና በጣም አቅዳለሁ። ይቅርታ እኔ እዚህ ጋር እንዲ ላቋርጥሽ ና እኔ ራሱ የሚገርመኝ ነገር አንቺ ምን አለምስልሽ ነግሬሽ አላቅም ይ ቢሮሽ ውስጥ የመጀመሪያ ጊዜ ቢሮሽ ውስጥ ስመጣ ቦሌ የነበረው ገልፋዚዝ ላይ ስሙ እንዳልሳሳት ገልፋዚዝ ላይ የነበረው ቢሮሽ ስመጣ ለመጀመሪያ ጊዜ ፎቶዎችሽ አሉ የሰራሽባቸው ሞዴሊንግ ምናምን ድሮ የሰራሽባቸው የሆነ ጸጉርሽ እንደዚህ ያስይዝሽ ብለሽ የሆነ መቅደስ ነህ ለማለት ራሱ ማያስደፍሩ ፎቶዎች በጣም ከሚያምር ፎቶ ጋር እኩል ተሰቅለዋል። እና ገርሞኝ ይህን ነገር ወደዛ አንሱ ስል ኧረ እንዳሰማሽ ተባልኩ። እንዳሰማሽ እሷ ተድሮ እስታሁን ያለውን ነገር ታደርጋለች። ገዛ 22ም ስንመጣ ቢሮ ነበረ። ሁሌ ይገርመኛል ማለት ሁልጊዜ የፊትሽን ብቻ አይደለም የኋላሽንም ይህንን ማድረግሽ በራስሽ ያለሽን መተማመን በጣም ነው የሚገርመኝ። ያው ምንድን ነው አንድ ሰውዬ ሲያለሽ ትዝ ይልሻል? ምን አለኝ? እንትና ጋ ነበርን ዲዛይነሯ ጋ ጂጂ ጋ ጂጂ ጋ ጂጂ ጋ ቁጭ ብለን
እኔ ማቅሽ አሜሪካ ሳትሄጂ ትዝልሻል ዓለም ህንፃ ላይ ሱቅ እየሰራ አዎ ልክ ነህ አልሽው። ከዛ ሰውየው እኔም በጣም አሳዘነኝ። መጎረር አልቻለም፣ አልፈቀድሽለትም። ማቃት ዳ ሆና የሆነች ልጅ ምናምን ሊል ነበረ። ሳትፈቅጂለት ቀረሽ ነው። ራስሽን ካወቅሽ የምትሄጂበትን ቦታ ካስቀመጥሽው ማለት ነው። ሁልጊዜ ውድድርሽ የሚሆነው ከራስሽ ጋር ነው። ሁልጊዜ እኔ ውድድሬ ከራሴ ጋር ነው እንጂ ከሌላ ሰው ጋርም ሆነ ከሲቹዌሽን ጋር አይደለም። ስለዚህ ያስቀመጥኩትን ነገር አውቃለሁ። ሁሌ የምፈራው ስጋትም ፍራቻም ካለኝ ወደዚህ ምድር የመጣሁበትን አላማ ሳላሳካ እንዳልሄድ ነው። አናቅማ፣ ዛሬ እንሙት ነገ እንሙት አናቅም። ህይወታችንና የምናውቀው ዛሬ እዚች ጋር አሁን እኔና አንቺ በዚህ ነው እርግጠኛ መሆን የምንችለው። ጋራንቲ ያለን እዚህ ጋር ባለን ሰዓት ነው። እና እሱ ነው የሚያስጨንቀኝ። እድሜ ያስጨንቀኛል። ይችን ሳልሰራ 30 ዓመት ሲሞላኝ፣ 40 ዓመት ሲሞላኝ፣ 50 ዓመት ሲሞላኝ ያስቀመጥኳቸው አሉ። እና እዛ ላይ ነው ትግሌ፣ እዛ ጋር ለመድረስ ነው የምሮጠው። እና እንቅፋቶች መንገድ ላይ ስትሄጂ ሁልጊዜ አባቢዬ እግዚአብሔር አሁንም እድሜና ጤና ይስጥልኝ አባቴ፣ ከምንም በላይ የህይወቴ መንገድ እሱ ነው የሚያሳየኝ። እና ሁለት እናት አለኝ እንደማለት ያህል ነው ከአባቴ ጋር ያለኝ ነገር። እና ፊቴም ይጠቁራል፣ ፊቴም አሳባቂ ነው። ታውቂዋለሽ አንቺ ምንድን ሆንሽ ነው የምትይው ገና ስመጣ። እና ምንድን ሆንሽ ይላል። አይ እንደዚህ ሆኜ እንደዚህ ሆኜ እንዲገጥሙኝ እንደዚህ አድርገውኝ እንደዚህ ሰውም ካናደደኝ ስራም ከሆነ እንዲሆኝ ስል ያዳምጥና እንደ ለት ልጅ አይደለም የሚያሳደግኩት ይለኛል። ከዛ ተነስቶ ይሄዳል፣ ጥሎኝ ነው የሚሄደው። በቃ በጣም ቶርቸር ነበር በዛን ሰዓት። እኔ እሱ ከፋው ማለት ስማ ትልቅ ነገር ነው እንደምታውቂው። እና እሱንም ላለማስከፋት በቃ የሚያጋጥመኝ ነገር እንደዚህ ጥንክር ብዬ ማለፍ ልጅ ሆኜ የነበረው ነገር ነው የምልሽ። ትልቅ ከሆንኩ በኋላ ደግሞ ሁልጊዜ ህልሜን ነው የማየው፣ ፊት ለፊት ያለውን ነገር ነው የማየው። እና ውድድሬም ከራሴ ጋር ነው ላደርግ ከምፈልገው ነገር። እግዚአብሔር ወደዚህ ምድር ሌላ ሰው መፍጠር ሲችል እኔን መርጦ ፈጥሮኛል እና አንቺን መርጦ ፈጥሮሻል። ሁላችንም እዚህ ምድር ላይ ያለን ሰዎች እግዚአብሔር መርጦ የፈጠረን ሰዎች ነን። እና የህይወት ጥሪያችን ምንድን ነው? ምንድን ነው ለዚች ምድር አበርክተን ማለፍ የምንችለው ነገር? ሁሉም ሰው በየራሱ መስክ ላይ የሆነ ነገር አድርጎ ማለፍ ይፈልጋል። እና እኔም አድርጌ ማለፍ የምፈልገው ነገር አለኝ። እና ውድድሬም ሩጫዬም ሁሉም ነገር ከዛ ህልም ጋር ነው እንጂ ከሰውም አይደለም ከሌላም አጀንዳ ጋርም አይደለም። እና የሚያጋጥመኝን ነገር በቃ በመንገድ ላይ እየሄድሽ እያለሽ እንደ እንቅፋቶች ናቸው። አንዳንዶቹ እንቅፋቶች ደግሞ ይሄ እንዴት ማንጠሪያ የሚባል የለም እንደዚህ እንደዚህ አድርጎ ወደ ላይ የሚያደርግሽ ነገር እንደዛ ይሆናሉ። ሳይታሰቡ እንደ እንቅፋት መጥቶ እንደ እንቅፋት ሆኖ የሚመጣው ነገር እንደ ኦፖርቹኒቲ ይቀየራል፣ እንደ መልካም እድል፣ እንደ መልካም አጋጣሚ ሆኖ አንቺን የበለጠ አጠንክሮሽ የተለየ ሰው አድርጎሽ አመለካከትሽ ሞርዶት። እኔ በነገራችን ላይ የሰው ልጅ በየቀኑ ይታደሳል በየቀኑ ያድጋል ብሎ ከሚያምኑ ሰዎች ነኝ፣ ራሱን ፍቃደኛ ከሆነ ውስጡን ለማሳደግ። እና እነዛ አንዳንድ መከራዎች የአስር ዓመት ወይ ደግሞ ከዛም የበለጠ ዓመት እውቀትን ይሰጡሻል፣ ዋይዝ መሆንን፣ ህይወትን እንዴት መጠቀም እንዳለብሽ እንትን ይሉሻል፣ ያስተምርሻል። እና እኔ ደግሞ እንደምታውቂው እግዚአብሔር ይመስገን ብዙ ናቸው እነዚህ ነገሮች። እና ግን አጠንክረውኝ ዛሬ ያለችዋን መቅደስ ፈጥረውልኛል። እና ጥያቄሽን በአግባቡ የመለስኩ ይመስለኛል። ታለም መልሰሸዋል። ምንድን ነው ለምሳሌ እኔ እንዳልኩሽ ከአንቺ በጣም ብዙ የምገረምባቸው ሁሌም እየተገረምኩባቸው የሚሄደው ነገሮች አሉኝ። ሁሌ ስትወለጅ ሀብታም ሆነሽ ነው የተወለድሽው? አይ ለአንዳንድ ሰዎች እንዲያውቁ እፈልጋለሁ። አውቃለሁ፣ እኔ አውቃለሁ፣ ጓደኛዬ ነሽ፣ የት ተነስተሽ የቱ ጋር እንደደረሽ አውቀዋለሁኝ። ግን እንደው በአንደበትሽ እንድትነግሪያቸው ስለምፈልግ ነው። አንደኛው ጥያቄ ስትወለጂ ሀብታም ሆነሽ ነው ወይ የተወለድሽ? የእውነት አንዱ ይሄ ነው። ሁለተኛው ነገር ህልምሽን እየኖርሽ ነው? የምትፈልጊውን ነገር ነው የሆንሽው? እየኖርሽው ነው? ብዙ ሰው በተሳሳተ መንገድ የሚተረጉመው ነገር ነው። በጣም የሀብታም ልጅ መስላቸዋለሁ። ተሞላቅቄ ያደግ ሁሉ ነገር ተሟልቶልኝ አድጌ እዚህ ጋር የደረስኩ የሚመስለው በጣም ብዙ ሰው አለ። ግን ፍጹም የተሳሳተ ነው። እኔ አብዛኛው ኢትዮጵያዊ ቤተሰብ እንደኖረው ነው የተገኘሁት። ከመንግስት ሰራተኛ ቤተሰብ ነው የተገኘሁት። እናትና አባቴ አንድ መስሪያ ቤት እርሻ ምርምር የሚባል መስሪያ ቤት ነበር የሚሰሩት የነበሩት። መልካ ወረር ይባላል፣ አፋር ክልል ነው እና አባቴ የሀረር ሰው ነው። ያኔ ተማሪ ንቅናቄ ነበር፣ ይሄ አብዮት ምናምን የሚባል ነገር ነበር መሰለኝ። እዛ አለም በቃኝ የሚባል እስር ቤት ታስሮ ከዛ በቃ ወደ በረሃ ይሂድና
ከዚህ ከፖለቲካ ነገር ምናምን ይውጣ ተብሎ ቤተሰቦቹ ይልኩታል እዛ። እናቴ ደግሞ ወንድሟን ልጠይቅ መልካወራር የሚባል ሀገር ትላለች። ገና 15 ዓመት ምናምን ልጅ ነበረች እና እዛ ነው እናትና አባቴ ተገናኝተው እኔ የተረከስኩት ማለት ነው። አንድ መስሪያ ቤት ነበር የሚሰሩት እናቴ። በዚህ አጋጣሚ የብዙ እናቶች አይነት ሮሚን ታውቂያለሽ እንግዲህ ማሚዬ፣ የብዙ እናቶች ተምሳሌት ነች እና እኔን ስትወልደኝ ነው ከመስሪያ ቤት አቋርጣ እቺ ነገር እንኳን አታመልጠኝም በጣም ለምሳሌ ተባለች። እና ስራዋን አቁማ እቺን የመሰለች ልጄንማ ለእናቴ አልሰጥም ብላ ስራዋን አቁማ እኔን ማሳደግ ጀመረች። አባቴ በዛው ስራ እርሻ ምርምር መስሪያ ቤት ውስጥ ቀጠለ። ስለዚህ በአንድ አባት በሚገኝ የመንግስት ደሞዝ ያደግኩ ልጅ ነኝ። በእርግጥ ያው አንድ ስለነበርኩ የሚገባቸው ነው። ቤተሰቦች የምልበት ሁልጊዜ ምክንያቴ ምንድን ነው? ለሌላውም ሰው ደግሞ አንዳንዴ ወደ ተሳሳተ አመለካከት እንዲገባ ያደረገው ብዬ የማስበው ያስተማሩኝ ትምህርት ቤት፣ የሚያለብሱኝ የነበረው ልብስ፣ በቃ ሁሉ ነገር የሀብታም ልጅ የሚሆነውን ነገር ነበር እነሱ ሳይኖራቸው። የምሬ ነው የምልሽ፣ እኔ አሜሪካ ነገር ሄጄ ለእነሱ ቤት እስከምገዛላቸው ድረስ መኖሪያ ቤት እንኳን አልነበራቸውም። በቀበሌ ቤት ነበር የሚኖሩት እና ሴቪንጋቸውን እንዳለ አጠቃላይ ሴቭ የሚያደርጉትን ገንዘብ ሁሉ ለእኔ ነበረ። የመስሪያ ቤት ሴቪንግ የሚባል አለ፣ ከአሁን በክሻ አላቅም። ቁጠባ ከደሞዝሽ ላይ የተወሰነ ፐርሰንት እየተወሰደ ይቆጠባል። እና አስታውሳለሁ ዲፕሎማ ስመረቅ የቀበሌ 07 ቀበሌ ነበረ የምንኖረው እና የቀበሌ አዳራሽ አለ እና ያ የቀበሌ አዳራሽ ተከራይተው በዛን ጊዜ እንግዲህ 50 ሺህ ብር በጣም ብዙ ብር ነው። 1995 ነበረ ዲፕሎማዬን የያዝኩት እና የቀበሌ አዳራሽ ተከራይተው በቃ ሰንጋ ተጥሎ ዲል ያለ ድግስ ከዛ ልክ አለቀ ምናምን አባቢ ጌታ መጣ ብር ስለው ቁጠባ ነበረኝ አውጥቼ የቁጠባውን ብር ማለት ማንም አያደርግም። የቁጠባ ብር አውጥተሽ ወይ የሆነ ነገር ለቤት ምናምን ታደርጊያለሽ እንጂ ለልጅሽ ተመረቀሽ ብለሽ አደግሽም እና ሁሉ ነገር ከሰው አንሼ እንዳልታይ በነገሮች ሁሉ ሁሌ ምን ይለኛል፣ ረጅም ነሽ ይለኛል። ግን ይህን ቁመት አንቺ አላመጣሽውም፣ በቃ ከኔን የወሰድሽው በዘር የወሰድሽው ነው። ቆንጆ ልትሆኚ ትችያለሽ፣ እሱም በዘር የወሰድሽው ነው። ሁሉም ነገር ከላይ ያለው ነገር ሁሉ ያንቺ አይደለም። አንቺ የሚሆነው ውስጥሽ፣ አእምሮሽ እሱን ስታቆነጁው ነው፣ እሱን ውብ ስታደርጊው ነው መቅደስ የምትሆነው። አለበለዚያ ይሄ ሁሉ እዚህ ፊት ለፊት ያለው አንደኛ በእድሜ ይረግፋል፣ ሁለተኛ አንቺ ሰርተሽ ያመጣሽው አይደለም እያለ ከልጅነቴ ጀምሮ ማንነቴን እንዳቅ እየኮተኮተ ያሳደገኝ የፍቅር ሀብታም የሆነ ቤተሰብ ውስጥ ነው። የገንዘብ ሳይሆን የፍቅር ሀብታም የሆነ ቤተሰብ ውስጥ ነው ያደግኩት። ግን እንደ ማንኛውም ኢትዮጵያዊ ስትራግል አድርጌ ችግርንም ደስታንም አይቼ ያደግኩ ሰው ነኝ። ከዛ ላይ ህይወትሽ ምን ይሆናል በእንደነ ቤተሰቡ ስታድጊ እና ያላቸውን ነገር ሁሉ ላንቺ ሰጥተው ላንቺ ፍቅራቸውንም ገንዘባቸውንም እድሜያቸውንም እውቀታቸውንም የእግዚአብሔርንም ፍቅር ላንቺ ሁሉን ነገር ሰጥቶ የሚያሳድግ ቤተሰብ ሲኖርሽ ባለዳቶኛለሽ። የምታስቢ ሁሉ ምንድን ነው አድገሽ እነሱን እንዴት ነው የተሻለ ቦታ ማድረጋቸው፣ እንዴት ነው የምከፍለው። ከዛም ታልፊና ሁልጊዜ አባቴ ለራሱ ብቻ ኖሮ የሚያልፍ ሰው ሰው አይደለም ይለኛል። ሀገርሽን፣ ህዝብሽን፣ ቤተሰብሽን ሁሉን ነገር መጥቀም አለብሽ እያለ የሚያሳድገኝ ነገር ነበርና የነዛ ሁሉ ባለዕዳ ሆኜ አድጌ እግዚአብሔር ይመስገን አሁን ህልሜን ኖር ያለው ቤተሰቦቼ ማድረግ የምፈልገውን ሁሉ አድርግ ያለው እግዚአብሔር የተመሰገነ ይሁን። እነሱም በህይወት ኖረውልኝ በጣም ወጣቶች ናቸው። ደግሞ እንደምታውቂው ማሚዬም ገና ወደ 56 ወይ 55 ዓመቷ ነው። ባባም እንደዛው 65 66 አካባቢ 10 ዓመት ልዩነት ያላቸው እንደድሜያቸው አይደለም ማለት እንደ ቁጥሩ አይደሉም፣ እንደ ቁጥሩ ራሱ አይደሉም። በጣም ቨሪ ያንግ ናቸው። ህልሜን እነሱ ላይ በቃ እኔ አድጌ አባቴ እንደዚህ ሆኜ እንዲያይ ይፈልግ ነበር። የሚፈልገውን አግኝቷል ብዬ አስባለሁ። ሁሌ በእንባ ነው የሚያወራው እንደምታውቂው ስለኔ ሲያወራ እና እነሱ ላይ ያን አይቻለሁ። ስራዬን በተመለከተ ከልጅነቴ ጀምሮ አርቲስት መሆን ነው የምፈልገው። ከልጅነቴ ጀምሮ ያው እንደምታውቂው አባቢ ጋር ስንጠላ የነበረውን ነገር ታውቂያለሽ። እሱ ከብዙ ፈተናዎች በኋላ ተሳክቶልኛል። ያው መጀመሪያ ትምህርትሽን ተማሪ የሚባል የአባቢ እንትን ነበር፣ ህግ ነበር። እሱም ማክሳካት ነበር ምናምን፣ አሜሪካ ጉዞ ነበረ፣ ገንዘብ ሴቭ ማድረግ ነበር። ለምን እንዳልሽው ከሀብታም ቤተሰብ ስላልወጣው መጀመሪያ ቤተሰቦቼን ጥሩ ማይነቃነቅ መሰረት ያለበት ነገር ላይ ማስቀመጥ ነበረብኝ ምናምን
ከነዛ ሁሉ ጉዞ በኋላ ነው ደራሴ የተመለስኩት። ዛሬ ላይ በደንብ እግዚአብሔር ይመስገን ህልሜን እየኖርኩ ነው። ደስ ይላል። ጋዜጠኛ ቅድስት ገብረስላሴ እና ጥሩ ጋዜጠኝነት እንደዚህ ነኝ። እንግዲህ እዚህ ቤቶች እያያችሁ ሌላ ተጨማሪ ስራ ካስፈለገ እዚህ ቤቶች እንግዲህ እያያችሁ ብያለሁ። የእኔ ተራቢ ሆን ሳይበቃኝ ማለት ትንሽ ደግሞ አረፍ ልበለት ጎንትን ልሰድ እና ብዙዎች የማያውቁት እኔ የማውቀው ነገር አለ። እናትነት እናትነት ቢፎር ዳት ከሱ በፊት አይቋይ ከሱ በፊት ቅድስት ገብረስላሴ እንደዚያ ማምራ ምናምን ሲያያት ሰው በቃ ይሄ ሴት አለ አይደል ብለን ምንም አትይኝ። የልብ ወግ ነዋ ነገሩ፣ የልብ ነው። ስለዚህ ሚስጥር ይወጣል እንዴ? ይወጣ ምንም በቃ ከዚህ በኋላ እና ብዙ በቃ ይሄ የሴት ነገር ኤክስፔክት የሚያደርግ ሰው ሊኖር ይችላል እና ለመጀመሪያ ጊዜ ሀይል ጫማ ያደረግሽውን አጋጣሚ አውራትሽ ታወሪያለሽ በኋላ። ግን ከእንደዚህ አይነት እችን ቅድስት ሰው ሲያይ ምን አይነት እናት ነች የሚለውን ነገር አንዳንዴ ላይገባው ይችላል እና እኔ በጣም ሁሌ የሚገርመኝ ለልጆችሽ ያለሽ ፍቅር፣ ለልጆችሽ አንዳንዴ በቃ ስፍስፍ ተብሎ በመነገር አንዳንዴ ሰዎችን ህይወት ልጆቼን ወዳለው ብሎ ለማለት ሊሆን ይችላል። ያንቺ ግን በመኖር ውስጥ ነበር የሚገለጸው። እስቲ ስለ ሷሪ ስለ እናትነትሽ። ያው እንደው ሰው እንዲያቅ ፈልገሽ ነው አንቺ ብዙ ታገኛለሽ። በመሰረቱ እኔ ሴቶች እንደዚህ ይገለጹ ወይም እንደዚህ ይገለጹ የሚል አስተሳሰብ የለኝም። ማንም ሰው በፈለገበት መንገድ የመኖር መብትም ሊሰጠው ይገባል ባይ ነኝ። እንደሚመቸን ነው የምንሆነው፣ መሆንም ያለብን ብዬ የማምነው ማለት ነው። ፈልጌው አይደለም እስቲ ወንድ ላልሆን ብዬ አስቤበት አይደለም። ግን ሰዎች ይህንን ነገር ፍሬም ያደርጉታል። ሲጀመር ይሄኛውን ራሱ ምስማማበት ሀሳብ አይደለም። ምክንያቱም እኛ እንደፈለግን የመኖር መብት አለን። ምሳሌ ሱሪ ማረግ ወይም ደግሞ ፍላት ጫማ፣ ስኒከር፣ ሸራ ማረግ፣ ጸጉር መቆረጥ ምናምን እኔ የተመቸኝ ነገር ስለነበረ ነው። ምክንያቱም ምናልባት እናቴ በነገራችን ላይ ያው እንግዲህ ሊንዴ እንደምታየው በጣም ዘናጭ፣ መልበስ ምትወድ፣ መኳኳል ምትወድ ዝንጥ ያለች ናት የኔ እናት። እኔ አንድ ሴት ልጇ ነኝ። ሁለት ወንዶች ከበላይ ያሉ፣ እኔ መጨረሻ ሴት ልጇ ነኝ። እንደሷ እንደ ወንድ ዘንጥ ትፈልጋለች፣ ግን አታስገድደኝም። በሆን ደስ ይላታል። ንጹህ ልሁን እንጂ ሌላ ችግር ደግሞ የለባትም። በተቃራኒው በደንብ እንትን በአይምሮ ጉዳይ ነው እንጂ የምናወራው እንትን ለበሽ እንትን ለበሽ የሚል ጨዋታ ላይ አንገባ። ሌላው ቀርቶ ሰርግ የመሄድ ማህበር የመሄድ የቤተሰብ እንደዚህ ፕሮግራም ላይ መሄድ ግዴታ ሁሉ አልነበረብኝም። አልሄድም ካልኩ ድጋሜ ሁሉ አልጠየቅም ነበረ። ስለዚህ እነዚህ ነገሮች ላይ የመሳተፍ ብዙ እድልም ስላልተሰጠኝ ስላልነበርኩበት ከልጅነቴ ጀምሮ ብዙ አላውቀውም። ትምህርት ቤት ሀይ ስኩል እስከምገባ ድረስ ጸጉሬ አጭር ነበረ። በቃ በደንብ አጭር ነበር፣ ማያዝ አጭር ነበረ። ምክንያቱም ሹሩባ መስራት አልችልም። ጸጉሬም ሲሰራ ቶሎ ቶሎ ይፈታል፣ ሉጫ ነው። ስለዚህ ጨብራራ ሆናለሁ። ስለዚህ በየቀኑ አንቺ ጨብራራ፣ አንቺ ጨብራራ ነው የሚሉኝ አስተማሪዎቹ። ስለዚህ ከዚህ ብቆረጠውስ? በቃ አሁን እኔ ምክንያቴ ያ ነው እንጂ ወንድላ የመሆን ፍላጎት አይደለም። ከዛ ያ የበለጠ ነጻነት ሰጠኝ። ጠዋት ተነስቶ ጸጉር ማስያዝ፣ ሹሩባ መሰራቱ አይጠበቅብኝም። ልብሴን ድርግ ድርግ አድርጌ መውጣት ነበር የሚጠበቅብኝ። የመጨረሻውን አመት ላይ ነው 6 ወር ነው ዩኒፎርም እኔ አጋጣሚ የለበስኩት እንጂ ያለ ዩኒፎርም ነው የተማርኩት። ስለዚህ ሱሬን አደርጋለሁ፣ ሸራዬን ወይ ስኒከሬን አደርጋለሁ፣ እወጣለሁ። በቃ ይሄ ነበር የኔ ህይወት። ስለዚህ ነጻነት ነበረኝ። ወደ አክተርነቱ ስመጣ ነው እንደውም እንደሱ አይነት ግዴታዎች ውስጥ የገባሁት። ግን እንደዛም ሆኖ 30 አመት እስከሚሞላኝ ድረስ እኔ ቅንድቤንም መቀንደብ ኩል መኳልም ሆነ ምን አልችልም። ጉትቻ ያው እንደምታውቂው የጆሮ ጌጥ ያደረኩት ለጓደኛ የሚዜ ሆኜ ነው። ያሙ ሲያሙኝ ደርሼ ነው ተናድጄ ነው። አሁን በስራ የተነሳኛ ጉትቻ ታዲያ ላናረግ ነው እንዴ? ከልብሱ ጋር ማች ማድረግ ተፈልጓል እና እኔ ጆሮ ስላልተበሳ እና 30 አመት ድረስ ማለት ተናደድኩ። እንዲህ አልኩና ሂጅ ወጥቼ ጆሮዬን ብሱኝ አልኩ። ናም ብለው አዩኝ ተበሳውኝ እና በእንደዛ ነው። ብዙ አስፈላጊ መስሎ አልታየኝም ነበረ። በኋላ ላይ ግን
በተለይ የካራክተር ጉዳይ የመጡ ሲመጡ ምናምን እንደዚህ አይነት ነገሮች ላይ ትኩረት ማድረግ እንዳለብኝ ገባኝ። ያው የእድሜም ጉዳይ አለ አላፈ ሲል እንደምታውቂው ለሱ ለሱም አንዳንዴ የሆኑ ጉዳዮች ላይ ሲሄድ ምናምን እናት ስሆን ደግሞ የበለጠ መጠንቀቅ እንዳለብኝ ገባኝ ምናምንና ለምሳሌ አንዴ ማርዬ እኔ ማርዬ ነው ምላት ልጄን አሜን ነው ስሟ ትምህርት ቤት ይዣት ሲሄድ ልክ ምን አለች ማማ አውቀሻል ዛሬ ሶስተኛ ቀንሽ ነው ኮፍያ እያደረግሽ ስትወስጂኝ አለች። እስከዛ ቀን ድረስ ኮፍያ ማድረግ ችግር አለው ብዬ አስቤ አላውቅም ነበር። ይ ማሬ ይቅርታ በቃ እንትን ጸጉሬ እኮ ምናምን ነው አልኩና ዛሬ ብቻ እንዴ ይቅርታ አድርጊልኝ አልኩ። አስገባኋት ስመለስ ጸጉር ቤት ገባሁ። ከዛ መጠንቀቅ ጀመርኩኝ። ልጄ ለካ ማየት ጀምራለች የሚለውን ነገር ማየት ጀመርኩኝ። ስለዚህ አንዳንዴ እንደዚህ አይነት ለውጦችን ማድረግ ጀመርኩ። ይሄ ነው። ሌላ እናትነት ላይ እንዳልሹ ምንም ነገር በህይወቴ በካልኩሌሽን አድርጌ አላውቅም። እኔ የተፈጠርኩበትን ነው ወይም የምችለውን ነገር ነው ብዬ የማስበውን ነገር ሁሉ ማድረግ ነው ያለብኝ። እንግዲህ ሁሉም ሰው የሚስማማበት ይመስለኛል፣ እናትነት ምንም አይነት ካልኩሌት የለውም። ለልጄ ይሄን አድርጌ ይሄን አድርጌ ይሄን አድርጌ ብሎ በወረቀትም በአይምሮ በልብም የሚጻፍ የለውም። በመኖር ውስጥ ነው። እኔ አንዳንዴ ለምሳሌ መቼ ነው የቻልኩት ይሄንን ነገር ብዬ አስባለሁ። እንዳልኩሽ የመጨረሻ ልጅ ነኝ። እንዲህ ታናሽን እያሳደግ ወይ ምናምን አይደለም። እሺ፣ አመሰግናለሁ። ስለዚህ ታናሽን ወይም እንዲህ እያሳደግኩ አይደለም እንትን ያልኩት የኖርኩት በመሰጠት በመኖር ውስጥ ያገኘኋቸው ነገሮች ናቸው። በጣም ከባድ የሚባሉ ነገሮችን አልፌያለሁ። እንደምታውቂው ነው ያልፋል ብዬ እኔ ራሱ ይሄ ነገር ያልፍ ይሆን ብዬ አይ በቃ ይሄማ ይዞ ሊሄድ ነው በቃ ብዬ ያልኩባቸው ጊዜያቶች ነበሩ። እድሜ በጣም ትንሽ ሆኖ ለሰዎች ያላማከርኩት ለእናቴ ይብን አሳልፌ ያልነገርኳት የራሴ የሆኑ ሚስጥሮች ትልልቅ ነገሮች አሳልፌ ያለው የማያልፍ የሚመስሉ ቀኖች አልፈዋል በህይወቴ ውስጥ። ደግሞ በጣም ትልልቅ ደስታ ያገኘሁባቸው የወለድኩባቸው ሁለቱንም ልጆቼን ያገኘሁባቸው ቀኖች አጋጣሚዎች አሉ። እግዚአብሔር የእውነት ምድር ላይ አለ ያልኩበት ቀን አለ። አይ በቃ ጨርሻለሁ መከራዬን እምልበትም ጊዜ ላይ አይደለሁም። ምናልባት ነገ ምን እንደሚፈጠር አላውቅም፣ ግን ሁልጊዜ የመጣው ችግር ያኛውን ችግር ይዞልኝ ይሄዳል። እና ደግሞ ይሄን የሰጠኝ ፈጣሪ ነው፣ የመብርሃን ልጅ ነው። እኔ መቼም በየትኛው ጉልበቴ ያው እንደምታውቂው ነው፣ ማልቀስ ከፈለግኩ 50ም ሰው ቢኖር አንድም ሰው ቢኖር እኔ ጉዳይ አይደለም። እንደምታውቂው ያው እንግዲህ ከኔ እና አንቺ ከምንጣላበት ነገር አንዱ ምግብ ቤት ውስጥ ማልቀስ ያራራራ ሰው እያየንስያንዳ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 ን
ይሄን አያውቁ አይደል? በጣም እንደዚህ ያልኩ በቃ ሜድ ልጅ ብናምን በቃ ለነሱ መጣ። የልብሽን ስስነት ውስጥሽን ያለውን እንትን እሱን ነው ቀድም ለማለት ፈልጋለሁ። አዎ ስንፍናም አይመስለኝም። አሁን እኔ ለምሳሌ ሰዎች ለምሳሌ ማልቀስን ለስንፍና ወይም እንደ ችሎታ ማነስ ሊቆጥሩት ይችላሉ፣ ግን እኔ እንደዚህ አይደለሁም። አጥቦልሽ ነው የሚወጣው። አዎ እኔ አንዳንዴ ሆነ ብዬ አልቅሳለሁ። በጣም የከፋኝ ቀን በሬን ዝግት አድርጌ ቆይ ላልቅስ ብዬ የምሬ ነው ኪዲ ጌታ ፕሮግራም ይዤ የማለቅስበት ጊዜ አለ። በጣም ክፍት ካለኝ ውይ ቆይ ለምን አልቅሽ ያወጣልኝም ብዬ እንደ በር ዘግቼ የማስነካበት ጊዜ አለ። እጥብ አድርጎ ነው የሚሄደው እና ማልቀስ ድክመት አይደለም በፍጹም። ብዙ ሰው አሁን አንቺ እንደምታደርጊው እኔ ደግሞ ያችን ሞመንት ነው አንዳንድ ጊዜ ያችን ደቂቃ ማለፍ አልችልም ምናምን ብዬ እንኳን አልችለውም። እና እንደዚያ ያ ነገሮች ይመጣሉ። ግን በልጆቼ መባረክን ያገኘሁት አሜንና ቅዱስን አምላክ የሰጠኝ ረጅም እድሜ እንድኖር ፈልጎ ነው እላለሁ አሁን። ምክንያቱም ሁሉንም ነገር አሁን የማልፈው ለልጆቼ ነው። ደካማ እናት ሆኜ ልጆቼ ጋር መገኘት አልፈልግም። የወደቀች እናት መሆን አልፈልግም። ለልጆቼ ምሳሌ መሆን እፈልጋለሁ። ኢቭን ምግብ ስበላ ድሮ ጉዳይ አልነበረም። ለምሳሌ እንግዲህ ሞጋጮች ሲሰራ ትዝ ይልሽ ከሆነ
ድንገት እየሄድኩ ፓስቲ ካየው ፓስቲ የሚሸጥበት ቦታ ጋር ቁጭ ይላሉ ሰዎች ከኋላ ካሜራ ይፈልጋሉ። እኔ ፓስቲ ልበላ ነው እዛ ጋር ቁጭ ያልኩት። ዘልሽም አንድ ጊዜ ራሱ ጉስት ታርጌ ወሰድኩ ማለት አንድ በልተሽ ስትደግሚ ማለት ነው ለጤናሽ ጥሩ አይደለም። ግን አሁን ምን አደርጋለሁ ብታመምስ ልጆቼ የምትኖሪበት ፐርፐዝ ፐርፐዝ አለኝ። ከዛ ከፐርፐዝ ውጪ ደግሞ የምታኮራ እናት መሆን እፈልጋለሁ። ልጆቼ የሚኮሩብኝ እናት መሆን እፈልጋለሁኝ። እንግዲህ አንድ ሴት አንድ ወንድ ልጅ እናት ነኝ። ለሁለቱም ጾታ ከኔ መማር ያሉበት ያለባቸው ነገር አለ። የመጀመሪያ ልጄ በተለይ ሴት ከመሆኑ አንጻር እንደገና ደግሞ በቃ ውስጥ በስላ የተወለደች ልጅ ናት። አሜን ታውቂያለሽ ማርዬ። በጣም ብዙ ጥያቄዎች አሏት ምናምን አላት። አሁን ጭራሽ ልብስ ለብሼ ስወጣ እሷን ሆኗል በቀዳዳ ማየው ብዬ እኔ ላይ ነው ትኩረቷ ምናምን ብዬ ማማ ትላለች የማይሆን አይነት ልብስ ከመሰላት። ስለዚህ እድለኛ አይደለሁ? በጣም እግዚአብሔር ይመስገን። ብዙ ነገርን በእግዚአብሔር አልፈዋለሁ፣ ቀጥሎ በልጆቼ አልፈዋለሁ። ቀጥሎ ደግሞ አይናችሁን ማታርገበግቡብኝ ጓደኞች አሉኝ። ለምሳሌ አንዱ አንቺ ነሽ። አሁን አንዳንዴ ቅድም እንዳልኩሽ ነው ቤቴ ሆኜ አስብሻለሁ። እንዴ መግዲ እናልፋ የለ እንዴ ላሉ ብዬሽ አውቃለሁ። እንዴ ይቻልሹ እኔ በሆንኩ በእግሬ መውጣት ጀምር ያለው ከሀገር አይደል? ያንቺ አይነት ችግር ቢያጋጥመኝ ያንቺ አይነት ሁኔታዎች ቢያጋጥሙኝ እኔ አገር ጥዬ እወጣለሁኝ። አንቺ ግን ይሄን ትችዋል ይችላሉ። ይሄንን እኮ ቤቴ አስቤው ነው የሆነ ችግር ሲደርስብኝ ይሄንን አስቤው ነው። እንዴት ነኝ እንዴ ማልሰላይ እንነካሽ አስተማመኝ ወድጄ ነው ለታዳ አንቺ ነው ጋበዝኩት። እሺ ቲንክ ኒ ቁጭ ይሄ ነገር ከመጣ ግን ማውራታችንን ማቆማችን ነው። እሺ ኮርሸም ኮርሸም ስናረግ አይ እሺ እንዴት ነው የልባችን እንዴት ነው? የልብ እንግዲህ ጥሩ ነው የልብ ማውራት አንዳንድ ጊዜ ሁል ጊዜ ስለተገናኘን የልባችንን አውርተናል ማለት አይቻልም ማለት ምክንያቱም ማአት በየቀኑ የሚፈጠሩ ነገሮች ስላሉ ቆይ መቅደኝ ሳገኛት ምን እግራት ነገር አለኝ እኮ ተባብለን ስንቴ ሳንነጋገር የተለያየናቸው ነገሮች አሉና እንደዚህ አይነት ነገር ለካ የልብ ሲባል ደግሞ የእውነት የልብሽ ነገር ነው የሚመጣው። አዘጋጆችን በዚህ አጋጣሚ እናመሰግናለን። ቆንጆ ሀሳብ ቆንጆ ሀሳብ ነው። እንትንም ነው ሀሳብንም ማውራት ይቻላል። ምንድን አንዳንድ ምን ተነፍስበት ቦታ አግኝተናል። ቴለር ሜድ ያልሆነ ጥያቄ እንደፈለግን ምንደፈለግን ይህ አይቻልም የማይባል ይሄኛው ቆይ እዚህ ጋር ቁረጠው ምናምን እንደዛ ነው። እና እንግዲህ ወደ ልቤ ጨዋታ ስመለስ እቤቴ ሆኜ ልካ ያንቺን ጉዳይ ሳስብ እንደምጽናናው እንደምበረታው ደግሞ ቅድም እንዳልኩሽ ወደ ታች አስባለሁ። አብረውኝ ያደጉ ልጆች አብረውኝ የተማሩ ትልልቅ ህልም የነበራቸው እንዲያርጌ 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 ብለው የነበሩ ልጆች ህይወታቸው ያልሆነ ቦታ ላይ ነው ያሉት። እነሱን አስብና እላለሁ፣ አመስግኝ እንጂ እላለሁ። ራሴን ማመስገን እኮ አለብሽ፣ ያው እንደኔ ስንፍና አይደለም። እንግዲህ አንድም ቀን ማለት ሴቶች እንደሚሉት ተሽኮርምም ያላውቅም። የምፈልገውን ነገር ፊት ለፊት ነው የምናገረው። ከወደድኩ ወደድኩ ነው፣ ከጠላው ጠላው ነው። ምንም በቃ ማለት ሰው አለ የለም አልልም። መወደውን ሰው ወዳለሁ። አይ አንድ የወራጅ እዚህ ጋር ባደርስብኝ ደስ ይለኛል ማለት እንደዚህ እያልኩ ነው የኖርኩት። ግን የሰው ልጅ ያስፈልገዋል የሚባለው ነገር ተሰጥቶኛል። የተወሰደውም የኔ ስላልሆነ ነው ብዬ አሁን አምናለሁ። አልተጎዳውበትም እያልኩ አይደለም። ሰዎች እዚህ ጋር እንዲያውቁልኝ የምፈልገው ነገር ዛሬ በርትቼ ቆሜ ሲያዩኝ ያ ነገር ሳይጎዳኝ ቀርቶ አይደለም። በደንብ አልቅሼበታለሁ፣ በደንብ ታምሜበታለሁ፣ በደንብ አዝኜበታለሁ። ሀዘን ለሚያስፈልግ ነገር ማዘን ደካማነት አይደለም። እኔና አንቺ ስንግባባለን ሰዎች ማወቅ ካለባቸው እንዲያውቁ የምፈልገው ነገር ይሄንን ነው። በደንብ ሀዘኔ ስለወጣ፣ ህመሜ ስለወጣ፣ እምባዬ ስለወጣ እኔ አሁን ቆሜ እየሄድኩ ነው። ነጻ ነኝ። ያው ይሄ የብስጭት ጊዜ የለኝም፣ የጸጸት ጊዜ የለኝም። ትልቁ ነገር ይሄ እሱ ነው የሚገለው። ጸጸት የመሰለ ገዳይ ነገር የለም። ይህን ነገር ባረግ ኖሮ፣ ይህን ነገር ብሞክረው ኖሮ፣ ይህን ባሳልፈው የምለው ነገር የለም። እኔ በእኔ አቅም፣ በእኔ ትከሻ ልክ፣ በእኔ ልብና ጭንቅላት ልክ ማሳለፍ የሚገባኝን ነገር አሳልፌያለሁ።
ስለዚህ ዛሬ እቺን ቅድስት የምትባል ያሜንና የቅዱስ እናት ከዛ ደግሞ ሁልጊዜም የምትማር አክትረስ ነኝ። በቃ ጎበዝ ተዋናይ መሆን ሁሌም ህልሜ ነው። ሁሌም እሱ ላይ ሰራለሁ። እንደዚህ አይነት ሴት ነኝ። እንግዲህ ካንቺ ጋር ያገናኘን ስራ ቢሆንም ጓደኝነታችን አብሮ አለ። እንደዚህ ነው ያሳለፍነው። የኔ እንደዚህ ነው እንግዲህ አሁን የተገለጸው። ያንቺ እንዴት ይገለጻል? ለምሳሌ መቅዲ ፕሮዳክሽን ተቋቁሞ አሁን ያለበት ደረጃ 10 አመት ሆነው። 10 አመታችንን የዛሬ አመት ነው ያከበርነው። 2 አመት 12 ባስማ ካምፓኒ አርክቶል 10 አመቱ ላይ ወጋቾችን እየዘጋን ያከበርነው። ለክሲ ዘጋ 10ኛ አመቱ ነበር። የዘጋን 10 አመት አከበርን። እንግዲህ ትልቅ ነገር ነው 12 አመት አንድ ካምፓኒ መምራት። ምንድነው ለምሳሌ በእኛ ኢንዱስትሪ ላይ ከባድ የሚባሉ ነገሮች አሉ። እንግዲህ አንቺ እኛ ላይ መተሽ አለቃ ነው ሆንሹ። ምክንያቱም ምንም ቆጥረጥራ ይለውም በልጥሻለን። በስራ በድሜ ምበልጥሻለሁ። ግን እኔ አም ሃፒ በድሜ። በነገራችን ላይ ምሸማቀቅ እንዳይመስልሽ ቁጥሩን ነው ማልወደው እንጂ የኖርኩበት እድሜ ወደዋል። ያጣሁት ነገር የለም። መተሽ እኛ ላይ አለቃ ስትሆኝብን ገንዘብ ነበረሽ፣ ገንዘብ ይዘሻል። ከዛ ሙያውን ልክ ሞጋቾች ላይ ስትመጪ ከአንቺ በዚሁ የማደንቀውና ደስ የሚለኝ ነገር ምንድን ነው፣ ገንዘብ አለኝ፣ ስቱዲዮ የተሟላ አለኝ፣ እንደዚህ አለኝ ብለሽ ድርሰቱን ዝግጅቱን እንትወናውን እኔ ልያዝ ብለሽ አልመጣሽም። የጽሁፎች እንደምትጽፊ አውቃለሁኝ። እንደውም በዚሁ አያይዘሽ እንድትመልሽ የሚፈልገው አቁመሻል መጽሐፍ። ምክንያቱም የመጀመሪያ ትስስር እኮ አንቺ ጽሁፍ ነው የሚመስለው። ዱላ ዱላ ዱላ። አዎ፣ አንዳንድ ነገሮች አሁን ነው ትዝ የሚለኝ ማለት ይገርመኛል። አዎ፣ መናደድም አለብኝ ይላል። ይፈቀዳል ማለት የልብ ላይ ፎርማቱን አላውቅም እንዴት እንደሚፈቀድ ግን ይችላል። እሺ፣ ግን ትስስር ያንቺ ጽሁፍ ነበር አይደል? አልተሳሳትኩም? አዳም ገበና ምን ነው? የአዳም ገበና። አዎ፣ እኔ የመጀመሪያ ጊዜ ያየሁሽ በትስስር ነው። ኦ ዲያስፖራ አክትረስ እያልን አማርኛውን የሆነ ነገር አድርገሽ ማነሽ ቆንጆ ምናምን እያልን ነበር ያየነው። እና ከዛ በኋላ መቅዲ ሾው ነበረ። ከዛ ትልቅ ፕሮዳክሽን ሞጋቾች ይዘሽ መጣሽ። እዛ ላይ ፕሮዲውሰር እና ትልቁን ሮሉን ነበር የተጫወትሽው። እነዚህ ነገሮች አሉ። በእነዚህ ሁኔታ ላይ ማለት ነው። አይ ነው ብዙ ችግሮች ይፈጠራሉ፣ ግን እንደው ሰዎች ቢሰሙት ያስተምራቸዋል። ከዚህ ነገር አንድ ነገር ያገኙባቸዋል የምትያቸውን ነገሮች እስቲ ከመቅዲ ፕሮዳክሽን እስከ ለሊት ጧፍ ያለውን ነገር እስቲ ንገሪ። 12 ዓመት ነው፣ ብዙ ነው። ዋና ዋናዎቹ ቅድም ጨዋታችን ላይ እንዳልኩሽ ህልም ነበረኝ። ትልቁ ህልሜም በዚህ አርት ኢንዱስትሪ ውስጥ የሆነ ነገር መስራት፣ የሆነ ነገር ማበረከት፣ ሁለት ጎን ለጎን የሚሄዱት በአርት ኢንዱስትሪ ውስጥ እና እዛ ደግሞ ሰው መርዳት የምታውቂው ብዙ የምታውቂው ነገሮች አሉ እና እነሱ ሁለቱን ነገሮች ጎን ለጎን የማስኬድ ነገር ነበረ እና መቅዲ ፕሮዳክሽን ለእኔ መጀመሪያ ማቋቋም ሀሳብ አልነበረኝም። ብዙ ሰው ሰርፕራይዝ የሚሆነው ነገር ማለት ነው። እኔ በፍጹም ድርጅት አቋቁሞ ማኔጀር ሆኖ ሊደር ሆኖ ምናምን የማስኬድ ፍጹም ሀሳብ አልነበረኝም። እንደመጣው ከኢትዮ ፊልምስ ጋር ነው የሰራሁት፣ ከነ ዮናስ ፍራነው እነሱ ጋር ነበር የሰራሁት እና ልክ በፕሮዲውሰርነት ነበር የገባሁት እንጂ ካምፓኒ ምናምን ኖሮኝ ምናምን የሚል ፕላን አልነበረኝም መጀመሪያ ላይ። ግን ኢንዱስትሪ ውስጥ መጥቼ ደግሞ ሳየው በምፈልገው ፍጥነት ለመራመድ እንደምፈልገው ያሰብኩበት ቦታ ላይ ለመድረስ ግዴታ ካምፓኒ እንደሚያስፈልገኝ ወሰንኩ። ያኔ ነው በቃ መቅዲ ፕሮዳክሽንን አቋቋምኩኝ። ላይሰንሱ ነበረኝ መጀመሪያም ጀምሮ፣ ግን ላይሰንሱን ለምንድን የምጠቀምበት ያሰብኩት የነበረው አሰ ፕሮዲውሰር ዝም ብለህ ትንሽ የኦፊስ ትኖርሽ እና ከሌላ ፕሮዳክሽን ካምፓኒ ጋር እያደረግሽ ዝም ብሎ መስራትን ነበር። ኋላ ላይ ግን በቃ ራሴ የፕሮዳክሽን ካምፓኒ ካለኝ እንደምፈልገው መጠን መራመድ እችላለሁ በሚል ነው በደንብ አደራጅቼ ምናምን ሌላ ሀሳብ ውስጥ የመግባትና የነበረው። ድርጅት መምራት ቀላል አይደለም።
ስፔሻሊ ደግሞ የኛን የአርት ኢንዱስትሪ መምራት ስራው ሳይሆን የሰው ባህሪ ከብዳል። የሰው ባህሪን አጣጥሞ አንዱን ካንዱ አቻችሎ ምንም ወዲያ ወዲህ ለፌስ ቱ ፌስ አመት እና ከባድ ነበር ለኔ በተለይ ብዙም አላቀውም ነበር ባህሉንም አላቀም ነበር እነት ለመናገርና ትንሽ ከባድ ነበር ብዙም አለክስባቸው ግዚያቶች ነበሩ ብዙ ማለት ነው ፍቅር ታጌት አሁን ዛሬ እንደዚህ ቤተሰብ ሆነን ማሚ ሁለት ጊዜ ነው እናቴ ሆነ ይሰራቸው ወደፊትም ሳትቀጥል ምትቀር አይመስለኝምና ተዚለኛል ሞጋቾች እንትን ሞጋሽ አዳም ገመና ዳይሬክት ያደረኳት መሸ እና እኔ ደግሞ ስራው ስገባ ሌላ ነገር ተዘርያው እንደምታቂው ነው ባህሪንና ተዛይለኝም እዛ ላይ እየሰራው ያለው ለካሽ መሽቷልና ጋሽ ደነቀ ባለቤቷ ጋር መሄድ ነበረባት እና ሊሂድ ስትል ቆይማም ይሄን ጨርሽ ቆይማም ይሄን ጨርስላት ከፋት ተዘርሽል ከፋትና ከዛ ስታለቀስ ግንዳለ ፕሮዳክሽኑ እንትጪ መኪናና ስነስጪ ያለቀስ ወደ ቤት ሄጃለ ማለት ለኔ እጅግ በጣም ወዳትና ማከብራትና አክትረስ አስለቀስኩ ነው ለካስ እሷ ደግሞ ምንድነው ወደ ቤት መሄድ ስላለባት ዛ የሚያጋጥማት ነገር ከፍቷታል እንጨርስ ማለቴ ማለት ነውና እንደዚህ አይነት ማለት በስራ መሐከል ላይ ስስ ልብ የመኖር ነገሮች ነበር ሰው ሲከፋ ያለ መፈለግ ሁሉ ነገር የሆነ ወይ ቤተክርስቲያን ወይ ደግሞ ኤንጂኦስኪ መስድረስ ኤቭሪባዲ ስቆ ተጫውቶ ምናምን እንዲሄድ የመፈለግ ነገሮች ነበሩና እነዚያ ነገሮች ቻሌንጅ ነበሩ ባህሪያቶች በተለይ ደግሞ የተዋንያን ስሜት በጣም ስስ ነው በትንሽ ነገር የመነካት ነገሮች ነበሩና ያንን ሃንድል አርጎ ማሳለፉ እንደ ልብ ነገሮችን መያዙ ምናምን ይከብድ ነበር ለስ ለመናገር ያደር የለመድኩት ግን ያው አሁንም ተቀጥ መቅደሳለች ማለት ነው ካቆረፋቸው አውሪሊ ምናምን ይሄ ግን ማስረም ይሄ እዛ ጋር መደርሽበት ሁኔታዎች አሉ ግን ደስ የሚል ጀርኒ ነበር በጣም ደስ ይላል ከፈተናው ይልቅ በውስጡ የማገኘው ደስታ ማታ 7 8 ሰዓት ላይ ፊቴ ላይ ፈገግታ ኖሮ ነው ቤቴ የምገባው ድክም ብሎ ግን ደስ ብሎኝ ሻወር ሶስ ደስ ይያለኝ ነበር እምኖር የነበረውና ምፈልገውን ህልሜን ስለምኖር ደስታ አለኝ ሁልጊዜ ውስጤ ደስታ አለኝ ከፈተናዎቹም ከነገሮቹም ከሁሉም በላይ ደስታ ውስጡ ላይ አገኝበታለሁ የተለየ ነገር ደርሶብኛል በሽታ ስበልሽ ለምሳሌ እኔ አንዳንዴ ከሰዎች ጋር የመገናኘት እድሉ ካንቺ የበለጠ ብዙ ሰዎች አገኛሉ ያው ቲያትርም ስለምሰራ እና አንዳንዴ እናወራለን እንደዚህና እንዴ ሷማ ትክፈል ምናምን የሚባሉ አማርኛዎች አንዳንዴ እሰማለሁኝ እንደዚህ ነገር አጋጥሞሽ ያቃል ለምሳሌ አክተር ሆነን ስንመጣ መጀመሪያ ምናችን ነው የሚያስቸግርሽ እንትን ክፍያ እንድናወራ ከምን ማለት ነው በዚህ ሰበብ አቅሉልኝ እንዳት አለልም ግን ምንድነው የሆነ ከቤቴ ጓሮ የብር ዛፍ ያለንም ይመስላችሁ ከዲያስፖራነትሽ ጋር ይገናኛል